ስለዚህ አሁን ሶስቱ ጋር የሚደረገው ሚስጥር የሚለያይ ይመስለኛል። አሁን ላቢ ጋር የሚቀነስ ነገር የለም። በሃይስኩልም ሊሆን ይችላል፣ ዩኒቨርሲቲ ሊሆን ይችላል። ፍቅር ዙ ሸጋ የአራት ሰው አቴንሽን ሙሉ እኔ ላይ ሆኖ ከዛ በቃ ሁሉም ሲንከባከብ ምናምን ሳይ እንዴ ይሄም አለለካ። ከዛ ሊስትሮ ደግሞ ሂሳብ ሂሳብ ያለ ያጨናንቀ እስኪ ዝም በል ምናምን ብላ ሰጠች። ዝና እንዴት ነው ታዲያ ድንገት ወጣ። ሰላም ጤና ይስጥልኝ፣ እንዴት ከረማችሁ? ዛሬ ለየት ባለ ፕሮግራም የመጣሁት እንግዲህ ቲክቶክ ላይ የሚሰሩ ወጣቶች በጣም በሚገርም ሁኔታ በሚገርም የፈጠራ ችሎታ እየመጡ ነው ያሉት። በተለያየ በዳንስም በአጫጭር ድራማዎችም በብሎግም በጣም በርካታ ስራዎች እየሰሩ በጣም እያስደመሙ ነው ያሉት። ይዤላችሁ መጥቻለሁ ወጣት አብስራ። የአብስራ ፍጹም ትባላለች። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ቁንጅናሽ ተላደንቀላል። ቴንክ ዩ ታውታው። ኮንፊደንስሽ ነው ጨምር ማለቴ ነውና በርቺ። በጣም ደስ ይላል። እንግዲህ ይገባሻል፣ እናንተን ለማበረታታት ወጣቶችን ለማበረታታት ወደኛ እየመጡ ያሉትን እኛ ቦታ እየለቀቀን እየሄድናለን ነው ያበረታታን ለመሄድ ነው እናንተን የጠራናችሁና ቲክቶክ ላይ በጣም እየተንቀሳቀስሽ ነው። በጣም ብዙ ፎሎወር ይዘሻል። ሶሻል ሚዲያ ራሱ እንደ ቀል ይታይ አይገባም የሚል መልእክት እያስተላለፍሽ ነው ሰሞኑን። በጣም ምንድን ነው እሱ? ያው ሶሻል ሚዲያ ብዙ አሁን ነው ገና እያደገ ያለው። ብዙ ሰው ከመዝናናት አልፎ ወደ ስራ እየቀየሩ ነው አሁን። ስፔሻሊ በቲክቶክ የጀመርነው ልጆች ወደ ኢንስታግራም ወደ ዩቲዩብ የምንሄደው ከቲክቶክ ጀምረ ነው። እና ሰው ድሮ ሲሪየስ ላይ ወስደውም በቃ ከመዝናኛ ያለፈ ነገር አልነበረው። አሁን ግን በጊዜ ሂደት ብዙ ፎሎወርስ ሲመጣ ብዙ አቴንሽን ይሰዋል። ከዛ ያው ለስራም ያመቻል። ጥሩ የስራ ምንጭ ሆኖልሻል? የገንዘብ ምንጭ ሆኖላቸዋል? በጣም በሚገርም ሁኔታ ያኖራል። አዎ ደስ ይላል በጣም ያለው ነገር ማለት። ያው ቲክቶክ ላይ በራሱ ቲክቶክ በራሱ ነው የሚከፍላችሁ ወይስ አይደለም? ቲክቶክ ራሱ መክፈል አልጀመረም ገና እዚህ ሀገር። በብዛት አፍሪካ ውስጥ ያሉ ሀገሮች ውስጥ አልተጀመረም። እና ምንድነው የኛ ቤኔፊት? ማስታወቂያዎች ስንሰራ አሁን አንዳንድ ማስታወቂያዎች ሳይሆን አሁን ለምሳሌ የሶስት ወር ኮንትራት፣ የስድስት ወር ኮንትራት፣ የሁለት አመት ኮንትራት እንፈራረማለን ከድርጅቶች ጋር። እና ከዛ በቃ የኛን ቪዲዮ በምንሰራበት ሰዓት ቀለል ያለ ማስታወቂያ ነገር እናስገባላቸዋለን። ያው ሰው ማስታወቂያ ሲበዛበትም ስለማይወድ ራሱ ኢንተርቴን በሚያደርግ መንገድ እያቀረባቸው ያላቸው። ዝና እንዴት ነው ታዲያ ድንገት ወጣ? አንዳንዴ ዝናን የምንቀበልበት መንገድ ይለያያል። እንዴት ነው ዝናን የተቀበልሽው? እንዴት ነው ደስ ይላል። ከትላንት ወዲያ ልንገርሽ ባጭሩ፣ ሳላስበው ዋሌቴን ረስቼ ነው የወጣሁት። ለካ እቤት አዎ ባዶ እጅሽን ገንዘብ ነው የወጣሁት። ከዛ ታክሲ ውስጥ ቁጭ ብዬ አንድ ልጅ አወቀኝ። ሰላም ሰላም ነው ምናምን በቃ እንኳን ደስ አለሽ ምናምን አለ። ያየ ነበር። ከዛ ስወርድ ልከፍል፣ ከዛ ሳንቲም እየፈለግኩኝ፣ ከዛ እኔማ ገብቶኛል እንዳልያዝኩኝ፣ ከዛ ይዝለቅ እንዴት እኔ የምከፍለው ይሳን ምናምን ብሎ እናንተ እኮ ስለማታውቋት ነው ምናምን ነገር ብሎ ገላገልኩ። ከዛ ታክሲ ከፍሎልኝ ምናምን። ከዛ ድጋሚ ደግሞ የዛ ቀን እንትን ነበረ ሚቲንግ ነበረ እና ሰፈር ጭቃ ነው ብታይ በጣም። ከዛ ሊስትሮ ጋር ቁጭ አልኩኝ። ድጋሚ ረስቸው ሳንቲሙን እንዳልያዝኩኝ ማለት ነው። ከዛ ይመችሽ መኪናውን አቁማ ምናምን ወርዳ ሰላም ያለች። ከዛ ሊስትሮ ደግሞ ሂሳብ ሂሳብ ያለ ያጨናንቀ እስኪ ዝም በል ምናምን ብላ ሰጠችው። ኪስሽ ባዶ ነው። እና በቃ እንደዚህ አይነት አጋጣሚዎች በጣም አሉ። አሁን ደግሞ በጣም እና መንገድ ላይ መጥተው ሰላም ሲሉኝ እኔ የት ነው የማውቃቸው ይቅርታ ምናምን ያሰባችሁ ምናምን ይላሉ። ከዛ አይ አንቺ አታውቂም ምናምን ይላሉ። ቤተሰብ ይሆን አንዳንዴ። አሁን እየበዛ እየበዛ ሲሄድ ደግሞ የሚያይሽ ሁሉ እያልሽ ምናምን ሰላም እያልሽ መሄድ ግድ ይሆን። በጣም ደስ ይላል። በጣም ነው ደስ ይላል። ጥሩ ነው። አንዳንዴ ዝናን የምንቀበልበት መንገድ ነው ከባድ የሚሆነው። ዝናን በአክብሮትና በፍቅር ከተቀበልሽው የራሱ የሆነ ትልቅ ቫሊዩ አለው እና ሁሌም ለእናንተ ለተመልካቾቹ ለአድናቂዎች ምናምን ትልቅ ክብር መስጠት ይገባል። ስንት አመትሽ ነው? በሀያ አመት የቲክቶክ ንግስት ሆነሻል። ከእህትሽ ጋር እያደገ ነው። ገና ነው አይደለ? በቅርብ ጊዜ የሆነ ብራንድ አምባሳደር ሆነሻል። የት ነው? እንዴት ነው? ሱቅ የሚባል ዲጂታል ማርኬት ተጀምሯል። አማዞን አለ አይደል? አማዞን በአፍሪካ ነው ሀሳባቸው። መጀመሪያ ኢትዮጵያ ውስጥ ነው፣ ከዛ ወደ ብዙ የአፍሪካ ሀገሮች ይሄዳል። እየቆየ ለጊዜው እንደዛ ነው። እና የእነሱ ብራንድ አምባሳደር ነው ያደርጉኝ።
ጥሩ ነገር አለው? ጥሩ ነገር አለው። በጣም ትልቅ ነው የሚሆነው። አሁን ሰው ወደ ንግድ ምናምን እየተጠቀመ ነው ሶሻል ሚዲያውን። ስለዚህ ለኛ በጣም አሪፍ ነው፣ ለከስተመርም ለሻጭም። አዎ ለሁሉም በጣም አሪፍ ነገር ነው የሚሆነው። በጊዜ ሄደስ ደግሞ በጣም እናየዋለን። አሪፍ ነው። ወደ ቤተሰብ ልመልስሽ። ቤተሰብ ጋር የመጀመሪያ ልጅ ነሽ? አዎ እናት ነሽ? አንቺ አፍሽ ተቀመጭ፣ ስለ ስራ ያጅናም ትያታለሽ አሉ አብያል አብያል። አዎ እሷም አታስቸግርም ብዙ። አዎ ግን በቃ ያው ከእናት ቀጥሎ ታላቅ ልጅ ነው ያለው። ደግሞ ሴት ስትሆኝ ሪስፖንሲቢሊቲ ይበዛል። ግን በቃ ግን ደስ ይላል። አሁን እኔ ስራ ስሰራ ምናምን ከቤት ውጪ ትምህርት ቤትም በቃ ሪስፖንሲቢሊቲ የተማርበት ገና ትንሽ እያለሁ ነው። ስለዚህ በቃ ሪስፖንሲቢሊቲ ያስተምራል። በቃ ለምታረጋቸው ነገሮች ለራስሽ ብቻ ሳይሆን ለሰውም ማለፍ እንዳለበት ትማሪያለሽ፣ ትጠነቀቂያለሽ። ትምህርት ቤትም ራሱ አለሽ የሆነ የተለያዩ ትዝታዎች ኖርሻል። በተለይ ሀይ ስኩል እያለሽ እስቲ አስታውሽ እባክሽ። እንግዲህ እኔ የሰማሁት ነገር ስላለ ነው፣ እኔ በግልጽ አልናገርም። ተናገሪ ትራሱ። በነገራችን ላይ አርቲስት ገነት ንጋቱ ዩቱብ ቻናል ላይ ነው የምንገኘው። ሰብስክራይብ እና ኮሜንት ላይክ በማድረግ የኛ ቤተሰብ አባል እንዲሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ወጣት የቲክቶክ ባለሙያዎችን የቲክቶክ የፈጠራ ችሎት ያላቸው ወጣቶች እየመረጥን ጥሩ ጥሩ ስራ እየሰሩ ያሉትን ማቅረብ ጀምረናል። አንዷም እንግዲህ አብስራ ፍጹም ነች። ያው የተለያዩ ብሎጎች ታቀርባለች። ውሎዋን አዳርሽ ቀርቦ ያውቃል? አይ አይቀም ለጊዜ አልቀረ። እሺ ወደ ትምህርት ቤት ልመለስ። ትምህርት ቤት ያው ታናሽቴ እኔ ጋር የምትማረው ወንድሜም እና በጣም ቅርብ ነን ከእህቴ ጋር። ኦኬ በአራት አመት ቢሆንም ምንለያየው ግን በቃ በጣም ቅርበት አለን እና እንደ ጓደኛ በቃ እና በቃ እንደ ታላቅ እህታ እንደ ታላቅ ወንድሟ ነው ታውቂኝ። አንዳንዴ ትኩር እኮ ባ አይ ለሰን አይደለም የሚያስቸግራትን ሰው። ኦኬ የሄድኩኝ በቃ በጣም እኔ ነበርኩኝ በቃ በቃ አላ ታላቅ ወንድም አሁን ሲኖር እንዴት ነው መኩሪያ ነሽ? የሆነ ነገር ሲፈጠር ጓደኞች አሮጦ መጥተው እኔን ነው እንደዚህ ሆነ ምናምን ይሄ ሄጄ በቃ ማድረግ ያለብኝ አረጋግጥ ይወድ ከቢሷል ነው በቦክስ ነው ምን ነው አንድ ለጊዜ አለ በእውነት እውነት እና የደነገጥሽበት ጊዜ የለም? አዎ ምንድነው ተቀየለሽ? እኔም እኛ እዛ ትምህርት ቤት ስለነበርኩኝ ሁሉም እነሱ አባች ያሉት እንደ በቃ እንደ ታናሽ እህቴ እንደ ታናሽ ወንድሜ ነው የማያቸው። ከዛ እንደ ማስታረቅ ነው ገብቶሻል። ግን የሆነ ቀን በቃ አለመግባባት ተፈጥሮ ስልሽ መታት እሷን እና ከዛ እንዴት ይመታታል ምናምን ነገር ብዬ ለምን በዛሌ ሴት ነች በዛሌ ደግሞ በጣም ትልቅ ነው ልጅ ረጅም ነው ከኔ ራሱ ይረዝማል በዛ ጊዜ ተንጠራች። ግን በቃ ይሄ እንደዚህ ቢፈጠርም የእነሱ ባች ልጆች ጋር በጣም በቃ ክሎዝ ነበር ነው እና የሆነ ነገር ሲኖር ራሱ በቃ እንደሷ እንደሚያወሩኝ ነው መጥተው የሚያወሩኝ። ነጻ ሆኖ ነው የሚያወሩት። ደስ ይላል በጣም። ከመጀመሪያ ወደ ቲክቶክ ከመጣታችሁ በፊት በቴሌግራም ላይ ነበር የጀመራችሁ? ሮፍናን ጓደኛችሁ ነበር የዛን ጊዜ? ስታስታውሽ ምንድን ነው ተቀየለሽ? ቲክቶክ ሰው አይም ነበር የዛሬ 3 አመት በፊት ምናምን። ሙዚካሊ የሚባል ሌላ እንትን ነበር። አሁን ወደ ቲክቶክ ተቀይሮ ሙዚካሊ ነበረ። ቴሌግራሙ አይ አፕሊኬሽን ነበር። አፕሊኬሽን ኦኬ። እንደ ቲክቶክ ማለት ነው። እና እዛ ላይ ነበር እኛም ቪዲዮ ምናይ ነበረው። ከዛ እስኪ እንስራ ምናምን ብለን ፖስት እናደርግ ነበር። ግን ብዙ የኢትዮጵያ እንትን የለም ኦዲየንስ የለም። ለምሳሌ ኢሜል ያደርጉልናል የለም እናንተ አካባቢ እንደዚህ አይነት ሰው የለም ላይክ ኦዲየንስ በቂ የሚሆን ኦዲየንስ የለም ብሎ ኢሜል ይልኩልን ነበር። ስለዚህ ምን አሰብን የዛን ጊዜ ቴሌግራም ቻናል ከፈትን እና እዛ ላይ ፖስት እናደርጋቸዋለን። ኤዲት እያደረግን ነው ቁጭላችሁ ኤዲት እያደረጋቸው እሳቸው እና በአንድ ክረምት 5000 ምናምን ሰብስክራይበር ደርሶልን ምናምን በጣም ደስ ብሎን ኢቨን የሮፍናን አዳዲስ ዘፈኖች ሲወጡ ከእሷ ጋር የሆነን ቪዲዮ እየሰራ ፖስት እናደርግ ነበር እዛ ላይ እና በቃ በጣም ሰፖርት ያደረገን ነበር ሮፍናን። ከዛን ጊዜ ጀምሮ ኢንስታግራም ላይ ፖስት ያደረገልን ነበረ እና ደስ ይላል በጣም በጣም ደስ ይላል። የትኛው የመጀመሪያ ስራሽ ቴሌግራም ላይ ቀርብ የለቀቅሽው? ማን ነው ቲክቶክ ላይ የለቀቃችሁ የመጀመሪያ ስራችሁ? እስቲ አስታውሽኝ። አንዳንዴ መጀመሪያ ስንለቅ የሚሰማን ነገር አለ ልባችን ሁሉ የመጨረሻ ዱብ ዱብ እያለ የሚያንተን የሚልበት አለ እና እስቲ እናስታውስ። ከእህቴ ጋር ነበረ
ታስተውሻለሽ? አዎ አስተውሻለሁ። ቀኑን ሁላ እንደነረሰ ተባብለን ይዘናል። እነት ጁላይ 15 ላይ 2018 ቀን ነበር የለቀቀችው ፖስት ያደረግነው። ኦኬ። እና የሆነ ካንዲ ፔንት የሚባል ዘፈን ነበር በሱ ነበር አንድ አይነት ልብስ ለብሰን ዳንስ ዳንስ ፖስት ያደረግነው እሱ ነው። ፊድባኩ እንዴት ነበር? በቃ ያደገ ስለነበረ ምናምን እንደውም ትምርት ቤት ጧጧት ዘፈን ይከፈት ነበር ሚኒ ሚዲያ ውስጥ ሰለበና ከዛ እየከፈቱ ሄ ዘፈን ምን ትዚላቻለና እንንባል ነበር እዛ ትምርት ቤት ትምርት ቤት መደነስን ግን ቤተሰብ አልተቃወመም? ነጻነታችሁ ያለው ነጻነትን በቃ እነሱ ምንም አይገፉንም እኛ እውነት ኦኬ እውነት በቃ መጥፎ ወደ መጥፎ ነገር አይሄድ እንጂ በቃ በሰለይ አክስቶቻችን ምናምን በጣም ይረዱናል እየደወሉ ከመጀመሪያ ጀምሩ ዩቲዩብ ጀምሩ እዚኮ ይሰራሉ በእናንተ እድሜ ምናምን እኛ እንረዳቸዋለን ይያሉን ወጫሉት ኦኬ ስለዚህ እንዴ ወጭ ያገር ሳይቀር ይታያል እናንተ ምናምን ይላሉ ከዛ ሰው መንገድ ላይ ሲያገኘን ምናምን እንደዛ ሲላቸው ኦኬ ይሄ ነገር ቆንጆ ነው እና እስኪ ኃይለኛ ነበሩ ማለት ቁጥጥር በቃ በጣም በቃ ስርዓት እንድንስተፈልግ ነበር በቃ ወጣ ያለ ነገር እንድናረጋ አስፈልግም ነበር ኦኬ ግን ያው ወደ መጥፎ ነገር ስላልሄድን አዎ ኦኬ እሱም አሁን በጣም ነው ሰፖርት የሚያደርጉን ብታይ አትወጡም ነበር ከቤት ቁጥጥር ከቤት አዎ እሱ ነው አንደኛው ምክንያት ቲክቶክ የጀመርነው አሃ ወጣ ስላልቻለች ለምን ቤቱ ስራ አንፈጥርም ብለሽ ኦኬ በቃ መደበሪያችን ነበርና እሱም ወጣታችን ስለማትፈልገው ይሄንን ሰፖርት ማድረግ ጀመረች አትሊስት የተዝናናበት ነው ግን አሁን በቃ የወጣንም እንሰራለን አንድ ላይ እየሰራን ነው የልጅነት ልምሽ አትሌት መሆን ነበር? ሰጭ ነበር ትንሽ ያለው በጣም አትሌት መሆን ፈልግ ነበር። እውነትሽ ነው? እውነት እስከ ግሬድ 9 ድረስ እንደውም ውድድር ሲኖር ትምህርት ቤት ተማር ነበር። ታሸንፊ ነበር? አይ አላሸንፍም ምክንያቱም ፕራክቲስ አላደርገውም። ኦኬ ፍላጎቱ ነው ያለኝ እንጂ ፕራክቲስ ብዙ አላደርገውም ነበር ግን ኳስ ምናምን ስንጫወት በጣም ጎበዝ ነበር። ኳስ ባይሆን እናሸንፍ ነበር። ስለዚህ እና አሁን ህልሜን እየኖርኩ ነው ብለሽ ታስቢያለሽ? ብዙ በጣም ረጅም ጊዜ በቃ ይሄንን መሆን ፈልጋለሁ ብዬ አስቤው አላቀም ነበር ግን ያደኩኝ ሴድ ስፔሻሊ አሁን ሶሻል ወይ ናቹራል የሚለው በሂደት በሂደት አይደለ ፍሪዎችን ታደርጊ አው ሶሻል ከገባው በኋላ ከዛ ኢንትረስት የሚያደርገኝን ፊልድ ሳገኝ ኦኬ በቃ በጊዜ ሂደት አሁን ምፈልገውን ትምህርት ነው የተማርኩኝ ያለው ኢንተርናሽናል ሪሌሽንስ ነው ማረው አው ሶስተኛ አመት ተማሪ ነሽ የት ነው ሶስተኛ አመት ኒው ጀነሬሽን ይባላል እዛ በቃ ምፈልገው ነው የተማርኩኝ ያለው እንደውም በቃ ሌላ ነገር እንኳንም የተማርኩኝ ያልሆነ ብዬ ነበር በተመደብኩበት ሳይሆን በግል ነው የተማርኩኝ በግል ነው አዎ ብዙዎች ወደ ግል መጥተዋል የመንግስት ሲመደብ ክፍለ ሀገር ላይ ለመሄድ ወደ ግል እየገባ ነው አንቺም እንደዛ ነው እሺ ነበር የተመደብኩኝ አዎ ኦኬ ግን አዲስ አበባ ዩኒቨርሲቲ አይደለም የደረሰኝ ኮተቤ ነበር ኦኬ ስለዚህ አዲስ አበባ ቢሆን ኖሮ ነበራቸው ኢንተርናሽናል ዩኒቨርሲቲ ኦኬ ነበራቸው ኮተቤ ግን አልነበራቸውም ስለዚህ ያው የግል ገባሽ የመጀመሪያ ዩኒቨርሲቲ ገባሽበት ቀን አንዳንድ የሚሰማሽ በቃ ሃይ ስኩል ባይ ባይ ምን አይነት ስሜት ነበር? ዶርም ነበርኝ ዶርም አስተካክለን ነበር ዶርም አለ ዶርም ነበር ኦኬ እና ኮተቤ ገብተሽ ነጣሽው? አዎ ተምሬያለሁ የተወሰነ ጊዜ። እውነት ኮመን ኮርስ ያው ሁሉም ሰው አንድ አይነት አይደለም የሚማረው እሱን ሊያው አትሊስት ማየት አለብኝ ብዬ አንድ ሴምስተር ተምሬያለሁ። ኦኬ እና የመጀመሪያ ያደርኩ ቀን በቃ ከቤት ውጪ ብዙ አናድርም በቃ አያየችን ነው መተኛ ስለምትፈልገው ማዘን ለሊት ላይ የመጣች ቼክ ታደርጋለች የተነፈሱ ነው እነዚህ ይችላል እና የመጀመሪያው ጊዜ ሳደር በቃ በራሴ መነሳት ነበረብኝ ጠዋት አሁን እሱን አለመድም ነበር እሱን ማዘር ነው የሚቀሰቅሷችሁ ያው ቤት ነው በቃ አንድ ላይ ነው የምንቀሰቀስ የነበረው ከዛ አሁን ራሴ ማሰብ አለብኝ የምበላውን ነገር ተነስቼ የምለብሰው በቃ ሁሉንም ነገር በራሴ ማድረግ ነበረብኝ ምናምን እና ረጅም ጊዜ በቃ በጣም አዲስ ሆኖብኝ ደነገጥሽ አዎ እዛ ግቢ ውስጥ ያለው ምንም ችግር አልነበረም ስለሽ በቃ ይሄ ስትራግል ነው ብዬ አይቼው ነበር ከዛ ቤት ሲሄድ ብዙ አቴንሽን አለ ለካ ቤት ግቢ ማንም ዞር ብላ ያሽም ራስሽ ነሽ ሁሉን የምታደርግ ከዛ ቤት ሲሄድ በቃ ከበር ጀምሮ ነው የሚቀበሉሽ አዎ በቃ የምፈልገው በየጊዜው ምግብ እየተሰራ ምናምን ከዛ እኔ እኮ ገና ጠዋት ስንነሳ ቁርስ የት ነው የምበላው ዛሬ ምሳ የት ነው የምበላው ማሰብ አለብኝ በጣም ብዙ ነገር ማሰብ ነበር
ከዛ አንድ ሁለት ሳምንት ቤት ሳልፍ ለካ መጀመሪያ ያፈልግ ነበር መውጣት መውጣት እንኳን እዚሁ ሀገር ውስጥ ሆኖ ሳይሆን ውጪም ሄጄ መማር ፈልግ ነበር ከዛ በቃ ሳይው እንዴ ለካ ለዚህ ነው በቃ ሁሌ ታያዋለሽ ቆይ ወተሽ ነው ትለኝ የቤተሰብን ቫሊዩ ዋጋ በጣም እንዴ የአራት ሰው አቴንሽን ሙሉ ነው ላይ ሆኖ ከዛ በቃ ሁሉም ሲንከባከብ ምናምን ሳይ እንዴ ይሄ ማለለካ ምን ሆኜ ነው ግን እናቴ ማርያም አዎ ትንሽ እሱ ይከብዳል ራስን በራስ የማስተዳደር ነገር ነው ከዛ ወጣሽ ተተሹ ከዛ አንድ ሰምስተር ስንጨርስ ሰከንድ ሰምስተሩን ደግሞ እዚህ ኒው ጀነሬሽን ተማርኩት በቃ አልፈልግሽም መቀጠል ከዛ በኋላ አዎ ምፈልገው ነገር ከሌለ ምን ሰራልኝ ሁለት ዲግሪ ላደርግ ነበር ኦኬ ግን ይሄኛው ምንድነው በጣም አቴንሽን ይፈልጋል ይሄንን ኮንሰንትሬት ማድረግ አሳብ መሰብሰብ ሁለቱንም ማስኬት ይችላል ነበር የሆነ ጊዜ ሞከረ ነበር ግን ሙሉ አቴንሽንን ወደዚህ ማድረግ ፈለኩኝ ኦኬ በሃይስኩልም ሊሆን ይችላል ዩኒቨርሲቲ ሊሆን ይችላል ፍቅር ዙሸጋ የሚገርመው ነገር አጋጥሞኛል እውነት ሽጣ እውነት አልፈሽዋል ነው ወይስ ነካብ ሳይገባሽ አልፈዋል አይ እንደዛም አይደለም ሁሌም ማሚ የምትጠይቀኝ ነገር ነው እውነት ሽጣ እንደዛ አይደለም እስኪ ንገሪኝ ሰው አለ ምናምን ትልካለች አሁንም ድረስ ግን ያው አላጋጠመኝም አላጋጠመሽም ኦኬ እሺ እሺ አሁን ቲክቶክ በየሰራችሁ ነው በየቀኑ ነው የምትሰሩት ቪዲዮዎችን የሙሉ ጊዜ ስራችሁ ማለት ነው ነው ወይስ ከዛ ውጪ የምትሰሩት እኔ ሙሉ ጊዜ ስራዬ ሶሻል ሚዲያ ማኔጀር ነኝ የት በካምፓኒዎች ደረጃ እየተቀጠልኩኝ ነው የምሰራው መጀመሪያ ፈረስ ነበር የምሰራው ኦኬ እና ለኦርፋኔጆች ደግሞ ያው ፍሪላንስ ነው ሰራላችኋለሁ ከአሁን ከመማርበት ውጪ ነው ኦኬ ግን ብዙ ኤክስፒሪንስ ስላለኝ በኤክስፒሪንስ ነው የምሰራው እንዴም መጀመሪያ ከቲክቶክ በፊት በሶሻል ሚዲያ ማኔጅንግ ነው ስራ ያገኘው ይገባሽ ወዲያ ከዛ እስኪ ቲክቶክንም ቢዬ ያመጣሁት ወደ ነፈረስ ከፈረስ ጋር ነበር መጀመሪያ የሰራሁት ከዛ እኔ ገና ይዛኔ 6000 ፎሎወር ነበር ቲክቶክ ላይ ኦኬ ፈረስ ጋር ስገቢ እና በቃ በጣም 60000 70000 ፎሎወር ያላቸው ልጆች የነሱ ኤጀንት ሆኜ ተነሳቸው ነበር ይላ የነሰይ ሰቶኝ ምናምን አንድ ላይ መስራት ጀመረ። ኦኬ እና ገና በቃ አሁን ይሄ የአምባሳደርሺፑን ዲል ሁላ ሳገኝ ማለት ነው ብዙ ፎሎወር በጣም ብዙ ፎሎወር ኖሮኝ ሳይሆን አክቲቭ በመሆኔ ነው። ኦኬ አዎ ኢንተራክት ማድረግ ወደ ቢዝነስ ቶሎ ነው የሚቀየር ምናምን ፍላጎቱ ስለሌለ አዎ ትገናኛለሽ ከብዙ ሰዎች ጋር በምን መልኩ ነው የምትገናኘው ነገር? በስራ አሁን ለምሳሌ እኔ ጋር አሁን ለምሳሌ አንቺ የሆነ ማስተቅ መስፈልዩ ነገር አለ እኔ ጋር ትመጫለሽ ኦሞስት የሁሉም ቲክቶከር ፓኬጅ እኔ ጋር አለ። ኦኬ ስለዚህ እኔንም የዋጋ ፓኬጃቸው እኔንም እነሱንም ነው ማስተውቅልሽ። ኦኬ ከዛ መርጠሽ ከነሱ ጋር እንሰራለን ማለት ነው። መጀመሪያ ግን ከነሱ ጋር በደንብ በቃ መግባባት ፈጥራለሁ። ከቲክቶክ ላይ ከሚሰሩ ወጣቶች ጋር ተግባባላችሁ? በደንብ ጓደኛሞች ናችሁ? በሚገርም ነው ተስማማላችሁ? በጣም ነው የሚገርም ሰው ምንም ኮምፒቲሽን የሚባል ነገር ሁሉ የለም። ኦኬ እና ግሩፕ አለን። አዎ ከዛ የሆነ ስራ ሲመጣ በቀርስ በርስ ሪኮመንድ እንደደረጋለን ኮምፒቲሽን የሚባል ነገር የለም። በቃ በጣም ነው አፕሪሼት ማረጋው ቲክቶክን። ኦኬ በዚህ በቃ ሁሉም ያንግ ነው ሁሉም መስራት ይፈልጋል። እንደውም አንዳንዴ ሞስት ኦፍ ዘ ታይም አሁን እንጂ ለመስራት ምናምን አይደለም እንገናኝ ጓደኝነት ስለ ማረጋ እውነት ሽነ ዛሪፍ ነው በጣም ከባምቢ ጋር ምን best friends ነን በቲክቶክ ተገናኝ። ባምቢ አትመጣለች ሰማለች ባምቢ በጣም ደስ ይላል እሷ ራሱ ምትሰራቸው ስራዎች እንዴ እየመረጥን ነው አሪፍ እንትኖች ለምናልባትም ልጅነቱም ብዙ ሶሻል እንትን ውስጥ አለመግባት ይሄ ያለመበረዝ ነገር አለ በያስባለሁ እሱ ነገር መሰለኝ ወጣቶችን እየተከማቸው ያለው በጣም ከድሚያቸው አንጻር ከወጣትነታቸው አንጻር ከጀማሪነታቸው አንጻር የሚመጡ ኮሜንቶች አሉ። አሁን መጀመሪያ ሰሞን የሆነ ቀልብሽን የሚገፉ ኮሜንቶች ይመጣሉ። እንደውም አንዳንድ ሰዎች አርቫይስ ያረጉ ኮሜንታቲው አንድ ስራ ሰሰሩ ኮሜንታቲው እና ዩቲዩብ ስንከፍት መጀመሪያ ስንከፍት ኮሜንታቲው በጣም ያስደነብራቸዋል ያሉኝ ሰዎች አሉ። እኔ ቀድሜው ስለማቅ ነው እንጂ እንደዛ ያሉ ሰዎች አሉና በመንጫን ተቀበላችሁ የተለየ ያዩሽ ኮሜንት አለ? የተለየ ሳይሆን አሁን የሆነ ቪዲዮ ፖስት አደረጋለሁ ከዛ ፖስት ታደርጊ ሰው ከመታሰቢው በላይ ብዙ ነገር ነው ተሰያረጋል። ለምሳሌ ኮሃላ የሆነ ቃል ካለ ወይ ደግሞ ሳታስብ የተጠቀምሽው ቃል ካለ በቃ ይሆነ ከዛ መጀመሪያ ላይ ምን ደነግጥ ነበር የታውቀኝ ነው እንደዚህ የሚሳደቡት ነው ምንም ነገር ያጠፋውስ ነገር የለም ስሜን ለጠቂያቸው ላቁት ይችላል ግን በቃ የነሱ አካውንት ደግሞ ማንነታቸው አይታይ ማን ነው እንደዚህ ያለው ኮሜንት የሚጽፋው ማንነታቸው አይታይ ምናምንና ከዛ ግን
እነዚህ ሰዎች እኮ አያውቁኝም። ገና አንድ ቪዲዮ ነው ያዩት። እነዚህ ጀጅ ቢያደርጉም ሊሰማኝ አይገባም እንዴ? ራሴ ማሳመን ምክርኩኝ ግን በቃ በጊዜ ተወተናል። እነኝ ሄት ኮሜንቶችን በምን መልክ ተቀበያቸዋለሽ? በምን መልክ የምትከላከዩ ስራሱ? ጥያቄ አለኝ ለጥንካሬ ምክንያት ሊሆን ይችላል። ታዲያ ምክንያቱም ሁሉም ሰው ዝም ብሎ ጎዝ ጎዝ ሚልሽ ከሆነ አታቂው ምን ይያጥቅመትሽ ሆነ? አሁን ለምሳሌ እኔ ከካምፓኒዎች ጋር ምናምን የነሱ ማስተዋቂያ ባለበት ጊዜ እንደዛ አይነት ነገሮች ማስተናገድ አልችልም። መልሼም እንደዚህ ነው ብዬ ማስረዳት ስለማልችል የግድ ማጥፋት ነው ያለብኝ። አዎ አዎ ኮሜንት ማጥፋቸዋለሁ። ካልሆነ ግን ሚስ አንደርስታንዲንግ ከሆነ ኤክስፕሌን አደርግላቸዋለሁ። እንደዚህ አይደለም እንደዚህ ነው። ቁጭለት ጽፈያለሽ ለኮሜንቶች መልስ? ሁሉንም ኮሜንት አነባለሁ። እውነት ሸነው? እውነት የሁሉንም ሪፕላይ አደርጋለሁ። ከዛ ተመልሰው ኦኬ ነው እንደ ይልሻል። አዎ በጣም በቃ አግሬሲቭ ሆነ ይመጡና እሺ በቃ ደስ እንዳላችሁ ለምስተያችሁ ቆይ እንደሰ አይደለም የቀለድን ነው እና ብለው ራሳቸው ይመልሳሉ። ተመልካቾቻችን ያለ ነው አርቲስት ገነት ንጋቱ ዩቲዩብ ቻናል ነው። ቲክቶክ ላይ ያሉ ወጣት የፈጠራ ባለሙያዎችን ትወናው በዳንሱ በተለያየ በብሎግ በተለያየ ዘርፍ እየመጡ ያሉ ወጣቶች ነው ያናጋገርን ያለ ነው። ዛሬ እንግዲህ የአብስራ ፍጹም አብስራን ታቋታላችሁ የቀኑ ሉሃን በየጊዜው ለእናንተም ተስተላልፋለች። በዳንስም አለ ከህቷ ጋር በጣም የምትሰራቸው ብዙ ቪዲዮዎች አሉ። ገብታችሁ እታች ሊንኩን አስቀምጬላችኋለሁ። ዲስክሪፕሽን ላይ እና ኮሜንት ላይ ተቀምጦላችኋል። ዩቲዩብ ቻናል ከፍታችኋል? ከፍተናል። እስቲ ያለው ሂደት ምን ይመስላል ዩቲዩብ ቻናልሽ? እስካሁን አለ ምንም የለቀቅኩት ነገር የለም። ምክንያቱም እንደ ቲክቶክ ላይ ፖስት ማድረጋቸው ነገሮች አሉ፣ ኢንስታግራም ላይ ፖስት ማድረጋቸው ነገሮች አሉ። ሁሉንም ብታያቸው የተለያየ ኮንተንት ነው ያላቸው። የተለያየ አፕሊኬሽን ነው፣ የተለያየ ኮንቴንት ነው። ዩቲዩብ ላይም በአዲስ ኮንቴንት ነው መምጣት የምፈልግ የነበረው። ስለዚህ እሱ ላይ እየሰራ ነው። እስካሁን ክሬት አድርጌዋለሁ። ጥሩ እየሄደ ነው። ሰው እየመጣ ነው። በደንብ ሰብስክራይብ እያደረገ ነው። ሰብስክራይብ እንድታደርጉ በዚህ አጋጣሚ ይገልጻል። ታች ተቀምጠውላቸዋል። እየሄደ ነው። እህቴ ትሰራለች በደንብ አቢጊያ። እስካሁን አንድ ሁለት ቪዲዮ ፖስት አድርጋለች። እኔም ፖስት ማድረግ ጀምራለሁ። አዲስ ፖስት ማድረገው ቪዲዮ አለኝ። ኦኬ ቅርብ ጊዜ ይለቀቃል። ምናልባት ያው ይሄ ቪዲዮ ሲለቀቅ እኩል ሊሆን ይችላል የምትለቀው። ስለዚህ አስታውሽኝ፣ ከሱ ጋር ልናስኬደው እንችላለን። ሚስጥረኛሽ ማን ነው? እህቴ ነች አንደኛው፣ ከዛ እናቴ፣ ከዛ ደግሞ ቤስት ፍሬንድ ያለ አቤል ታደሰ ጓደኛሽ። ኦኬ ስለዚህ አሁን ሶስቱ ጋር የሚደረገው ሚስጥር የሚለያይ ይመስለኛል። አሁን ለአቢ ጋር የሚቀለስ ነገር የለም። አሁን እንደ አርያ ነሽ፣ እንደ ታላቅ፣ እንደ እናት ነሽ። ትንሽ ቀነስ የምታደርገው ነገር የለ ለእናትሽ? ለእናቴ ኦልሞስት ሁሉም ነው የምነግራት። ብዙ ወጣ ያለ ነገር ስለማላደርግ ታውቃለች፣ እነግራታለሁ። እሷም በቃ ሁሉም ነገር ንገሪኝ ብላ ነው ነጻናቸው። በጣም ትፈልጋለች እንድንነግራት እና ከነገርናት በኋላም ሪያክሽኗ ቆንጆ ነው። ስለሽ በቃ እንደ ያንግ ሰው እንደኛ ሆና ነው የምትቀበለው። እንደ ትልቅ ሰው አይደለም አድርጌ የምነግራት። እንደኛው አቀባበሏም ቀለል ያለ ነው። ቀለል ያለ ነው። ስልክ ግን አንቺ 12ኛ ክፍል ተሰጠሽ፣ አቢጊያ 11ኛ ክፍል ስንት ክፍል ታስቻለ? 10ኛ። በሱ ግን ቂም ይዘሻል። ቂም ሳይሆን ለኔ የሚከለከሉ የነበሩ ነገሮች ተፈቅዶላታል። ለምን አላልሽ ነው ቤት? በቃ ለእሷ እንደውም ደስ ይለኛል፣ ምክንያቱም እኔም ቢኖረኝ ደስ ይለኝ ነበር። የዛ ጊዜ ያጣሁትን አገኘች ብለሽ ነው የምታስቢው? የዛኔ ጋይድ የሚያደርጋት አለ ብላ ስለማታስብ ነበር። አሁን ግን እኔም ስለምቆጣጠራት እሷም እኮ ፖስት የምናደርገው ነገር ታያለች። ያ ልሳቸው ለነገሩ ሁሉም ነገር ነው የምትከታተለው። ስለዚህ ያው ወደ ብዙ ወደ መጥፎ እንደማንሄድ ስላየች። እሺ የህይወት ሞቶች ምንድን ነው? እኔ ራስ ላይ መስራት ራስሽን በተለይ ሴቶች ኢንዲፐንደንት መሆን አለባቸው። በራሳቸው ራሳቸውን ኤዱኬት አድርገው የራሳቸው ስራ መኖር አለበት። እኔም በቃ አሁን ያለሁት ራሴን እያስተማርኩኝ በራሴን ለመቻል ነው። ከዛ አንቺ ስትቺ ነው ቤተሰብ የምታቋቁሚው ለቤተሰብም የምትረጂው። ስለዚህ ኢንዲፐንደንት መሆን እና በቃ አካባቢሽ ላይ ያሉ ሰዎችን ማስደሰት እውነት ነው አለብሽ። አማርኛ አነጋገራችሁ ላይ ኮሜንት ያደረጓቸው ሰዎች የተለየ ነገር አለው። በተለይ የሆነ ቪዲዮ ላይ ለምንድነው እኔ አይታወቀኝም ስም ሲለው ነው። እኔም የተለየ ነገር አላየሁም። የተለየ ነገር አዎ፣ ግን ምንድን ነው ብዬ ገርሞኛል። አዎ እኔም በጣም ገርሞኛል። ኮሜንቶች እያነበብን ከእናታችን ጋር
አያችሁ ብዙ ሰው እንደዚህ ያለ ነው አለች። ግን እኛ የሆነ አሰበው ነው ያረግነው ነገር አይደለም። ለምንድነው አማርኛን የምትንቁት ምናምን? በጣም ያልጠበቅነው ነገር ነው ያየነው። ምናልባት ትምህርት ቤት እንግሊዝኛ ቋንቋ ተጽዕኖ ስላለ ሊሆን ይችላል። እሱ አለ እሱ እንዳለ ሆኖ ግን እንደውም የዛ ቀን የተለቀቀው ቪዲዮ ላይ አዶ አማርኛ ያልካስ ነበር ከጀርባ የሚገርምሽ ነገር። ከዛ ጭራሽ እንደዛ ሲሉ አይ በቃ የሆነ ነገርማ አለ። ግን እኔ እንጃ የሆነ አስበንበት ምናልባት ልማድ ነው ብለህ ተመልካች ላይ እንዲያግዟቸው የምትፈልጊው ነገር ምንድን ነው? አሁን እኛ የሆነ ነገር ፖስት ስናደርግ ሰው ላያውቅ ይችላል፣ ማስታወቂያ ይሁን ወይ ደግሞ የሆነ ቀለል ያለ ቪዲዮ ሊመስል ይችላል። ግን ሰው ኮሜንት የሚያደርገውን ነገር በጣም መጠንቀቅ አለበት። አንድ ሰው ለምሳሌ በቃ ማንነቱን አውጥቶ ፖስት ሲያደርግ ምን ያህል እንደሚከብድ አይረዱም። እና እሱ ላይ ደግሞ ኮሜንት ሲያደርጉ በቃ ትንሽ ቀላል ስድብ ሊመስል ይችላል። ግን በቃ 100 ቆንጆ ኮሜንት ካለ አንድ መጥፎ ኮሜንት ካለ እሱ ነው ጭንቅላታችን ላይ ብዙ ጊዜ የሚቀረው። እኛ አሁን አልፈነዋል፣ ግን አሁን ለጀማሪዎች። ስለዚህ ሰው ኮሜንት የሚያደርገው ነገር በተቻለው መጠን ሁለቴ ቢያስብ። ሲቀጥል ደግሞ በቃ ሰፖርት ማድረግ ሪያሊቲ ሾው ነው ኦልሞስት ያንቺ ብሎግሽንም ታቀርብ ብሎጎቹ ብሎጎችሽ ኦልሞስት ሪያሊቲ ሾው ባጭሩ ማለት ነው። ስለዚህ ራስሽን አጋልጥሽ አወጥተሻል። አሁን እዚህ ጋር የምናወራው ያንቺ እንትን ፍሎጉ ኦልሞስት የቀን ውሎሽ እንዳለ ስለሆነ ሪያሊቲ ሾዎች በአጭሩ ነው የምታቀርቢው። እና ይሄ ራሱ ለማድረግ ስታስቢ ውሳኔው ከባድ ነው። እኛ በጣም ውሳኔው ከባድ ነው ተብለን ብዙ ሰው ተከራክሮን ነበር። ለዛ ነው ምን ነበረ ስትወስኝ ምን አስበሽ? የበላሽ፣ የጠጣሽ፣ የሰራሽ፣ የተንቀሳቀሽ ኤቭሪንግ? አሁን ምን እንደሆነ ታውቂያለሽ? አሁን ከቲክቶክ ሰዎች ጋር ስንገናኝ ሰው መንገድ ላይ በቃ እንደ ጉድ ነው የሚያየው እና ኢንትረስት ያደርገዋል መገናኘታችን፣ ምን እንደምንሰራ ማወቅ ይፈልጋል። አዎ አንዴ በቃ አንድ ቪዲዮ ካዩ በኋላ አንቺን ለማወቅ ነው የሚፈልጉት፣ በደንብ መታወቅ ይፈልጋሉ። ምንድን ነው የምትሰራው፣ የት ነው የምትማረው የሚለውን እና እኔ የምማረው ትንሽ ለየት ያለ ነገር ነው። ሰውም ኮንሲደር እንዲያደርገው ፈልግ ነበረ። ሲቀጥል ደግሞ ስንገናኝ ከሌሎች ቲክቶከሮች ጋር እሱንም ማየት ይፈልጋል ሰው፣ በጣም ያጓጓዋል በቃ። እና ደግሞ አሁን ዲፕሬሽን በጣም የሚያጠቃቸው ልጆች አሉ፣ ስፔሻሊ በእኛ እድሜ። በዛ ምክንያት በቃ ጥሩ እንትን ፕሮዳክቲቭ አይደሉም የሚሰሩት ነገር። ጠዋት መነሳት ይከብዳቸዋል፣ ትምህርት ቤት የመሄድ ፍላጎታቸው የለም፣ ሰው ማግኘት አይፈልጉም። እኔ በቀን በጣም ብዙ ሰው ነው ማገኘው፣ ከ30 ሰው ላይ ላገኝ ይችላል። በቃ ኮሚኒኬሽን ላይ በደንብ በጣም እና ይሄን ሲያዩ ሞቲቬት ያደርጋቸዋል ለመነሳት። በጣም የሚገርምሽ ነገር ብዙ ሰው ያናግረኛል፣ አሁን አንቺ በቀን ይሄ ሁሉ ነገር ካረግሽ እኔ ለምን ትንሽ ነገር ተነስቼ አላረግም በቃ የሚለውን ቀስ እያልኩኝ ነበር ይሄን ማስረዳት የፈለግኩት። ሰው ለምንድን ነው ይሄን የምታሳዩ እኛ ምናገባን ይላል። ለምንድን ነው እኛ ምናገባን ምናምን ይላሉ። እና ከኋላ ግን አለው መልእክት አለው። እኔ ከሰዎች ሳገኝ የቤተሰብ ቤት ውስጥ ያለውን ነገር አሳያለሁ። እናትና አባቴ ቻው ሲባባሉ ምናምን ያለውን ሁሉንም አሳያለሁ። ስለዚህ በቃ የተሳካ ቤተሰብ ወደፊት እንደሚኖራቸው ተስፋ እንዲያደርጉ ወደፊት ራሳቸውን ለውጠው የተሻለ ቤተሰብ እንደሚሆኑ እና በእኔ እድሜ ያሉትም ስራ ሲሄድም ምናምን እቀርጻለሁ። ስለዚህ ስራ የመስራት ፍላጎትም ካላቸው መስራት እንደሚቻል እኔ 18 ዓመት ያለ ነው ስራ የጀመርኩት ምናምን እና በቃ ለማነቃቃት ነው። ስፔሻሊ ሴቶች እና ከኔ እድሜ በታች ያሉ በጣም ያነቃቃቸዋል። ጥያቄያችን ጨርሰናል። ስለዚህ መጨረሻ የምታስተላልፍ መልእክት ካለ ለካሜራው ንገሪው። መጨረሻ ማስተላልፍ የምፈልገው በቃ በጣም አመሰግናለሁ እስካሁን ይሄ ሁሉ ነገር ስለረዳችሁን ሰፖርት። በጣም በቃ መንገድ ላይ ከሚያገኙ ሰዎች ጀምሮ ኮሜንት በጣም ተከታትለው እስከሚያደርጉልን ሰዎች ጀምሮ በጣም እናመሰግናለን። እነሱም ስላሉ ነው ይህ ሁሉ ነገር ይሄደም ያለው እና በቃ ኢንስታግራም ላይ፣ ቲክቶክ ላይ፣ ትዊተር ላይ፣ ዩቱብ ላይ በደንብ ተከታተሉን። ብዙ ብዙ ነገር ማድረግ እፈልጋለሁ። ስለዚህ የእናንተ ሰፖርት ስለሚያስፈልገኝ ፌስቡክም አሁን አካውንት አለኝ። በቃ ከስር ይቀመጥልኝ እንዳለ የምትሰራቸው ሶሻል ሚዲያ ሊንኮች ጠቅላላ ዲስክሪፕሽን ላይ እናስቀምጥላችኋለን። እዛ ገብታችሁ የእነሱን ፔጅ ማግኘት ትችላላችሁ። በዚህ አጋጣሚ ወደ
መጨረሻው ጥያቄ ልመጣ ነው። አንድ አጭር እንትን አለን። ይሄ ወያኛው የሚል ነው። ሁለት ነገር አስመርጥሽና ለምን ልሻለሁ ስም በሶስት ሰከንዶች ብቻ የሚያልቅ ነው። በጣም ፈጣን ነው ጥያቄው እና ዘጋጅተሻል? እሺ። አብስሎ መብላት ነው የምትወጂው ወይስ ወጥተሽ ገዝተሽ መብላት ነው የምትወጂው? ወጥቼ ገዝቼ መብላት። ለምን? የምፈልገውን ነገር ገዝቼ እበላለሁ። እሺ። ኢንስታግራም ወይስ ቲክቶክ? ወይኔ በሶስት ቲክቶክ። ለምን? ማላ በጣም ብዙ ነው የሚያስተምረው። ከኢንስታግራም በላይ ቲክቶክ ያስተምራል። ኦኬ። የሚያስጠላ ሽታ ወይስ የሚያስጠላ የሰውነት ሽታ ምትወስ? እድሜ ለማስከ የሚያስጠላ ሽታ ይሻላል። እድሜ ለማስከ ማስከ እስከ መቼ ይቀጥላል? በቃ አትሊስት አንቺ ታደርጊያለሽ። የሙሉ ሰውነቱ ግን ከሚሆን ያፍሩ ትከላከያለሽ። ትከላከያለሽ። ቴክስት ወይስ ቮይስ ኮል ነው የምትፈልጊው? ወይኔ ሁለቱንም አልወዳቸውም። ግን ሁለት ሁለት ንገር ማራት ፈልጊ። በቃ ግን መምረጥ ግድ ነው፣ ቴክስት ወይ ቮይስ ኮል። ቴክስት ይሻለኛል። ለምን? በቃ ምልስ አድርጌ እወጣለሁ። ቁንጅና ወይስ ጥሩ ስብዕና? ወይ ጥሩ ስብዕና። ቁንጅና እኮ ምን ውጫዊ ነው። ቆንጆ ሆነሽ መጥፎ ሰው ከሆንሽ ምን ዋጋ አለው? ኦኬ። መስማት ወይስ ማውራት? መስማት። ለምን? ከመስማት ነው የምትማሪ። አልኮል ወይስ ካልኮል ነጻ? አይ ካልኮል ነጻ። ለምን? ጤነኛ ለመሆን። እሺ። ውድ ስጦታ ወይስ የእጅ ስራ ስጦታ? የእጅ ስራ ስጦታ። ለምን? ምክንያቱም ውዱን ነገር አንቺ ለራስሽ ልታደርጊው ትችያለሽ። ግን የእጅ ሲሆን ያ ሰው በቃ በፓሽን ነው የሚሰራው፣ ላንቺ እያሰበ ነው የሚሰራው። እሱ እንደውም የበለጠ ውድ ነው። ውድ ነው። ሀብት ወይ ዝና? ዝና ሀብት ያመጣል። ምርጫሽ ምንድን ነው? አይ ሀብት። ለምን? ቋሚ ነው። ሀብት ሲኖርሽ ቋሚ ነው። ዝና ግን የሆነ ነገር ሰው የሆነ ሰዓት ላይ ልታስጠዩ ትችያለሽ፣ ይሄዳል። ሀያስኩል ወይስ ዩኒቨርሲቲ? ዩኒቨርሲቲ። ለምን ስላለሽ? አይ ሀይ ስኩል ላይ ምንም በቃ ትምህርት ቤት ነበር። በአንድ አመት ውስጥ በሁለት አመት ውስጥ ብዙ ነገር ተምሬያለሁ ከዩኒቨርሲቲ። እንግዲህ እስካሁን የነበረን ቆይታ ከአብስራ ፍጹም ጋር የነበረን ቆይታ በጣም ጥሩ ጊዜ ነበር ብዬ አስባለሁ። ብዙ ነገር ያስተምራችኋል፣ ብዙ ወጣቶችንም ያነቃቃል ብለን እናስባለን። ወደዚህ ሲስተም ያልገባችሁም የምታስቡ ሰዎችም እንደዚህ ወደ ስራ መግባት የምትችሉበት መስመር ነው እና ቲክቶክ እና ሌሎችም የሶሻል ሚዲያዎች ነቃ ነቃ እንድትሆን ለማድረግ ብለን ነው እና እናንተ ወጣቶችን እየሳብን ያለ ነው። ለምሳሌ ብዬ ነው እንግዲህ የአብስራን ልጅ የመጣሁት። ስለመጣሽ በጣም ነው የማመሰግነው። በጣም ደስ ብሎኛል። እኔ በጣም ደስ ብሎኛል። በርቺ። ወደፊት የምናግዘው ነገር ካለ እናግዛለን። ምንም ማድረግ የሚገባን ነገር እናደርጋለን። በርቺ፣ ጠንክሪ። ነገ ደግሞ በጣም ትልቅ ቦታ ደርሰሽ እንደማይሽ ተስፋ አድርጋለሁ። እኔ ተስፋ አድርጋለሁ። ፕሮግራማችንን እንግዲህ ሰብስክራይብ በማድረግ ላይክ እና ኮሜንት በማድረግ እኛ ጋር እንድትቀጥሉ ነው በዚህ አጋጣሚ መጋበዝ የምፈልገው። እስካሁን ፕሮግራሙ ስመራ የነበርኩት ገነት ንጋቱ ነበርኩኝ። ከወጣት የአብስራ ፍጹም ጋር ነበርኩ። ሰላም ሁኑልኝ። ቻው ቻው።